ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። አሻም የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ ዝግጅት ተወዳጁን ገጣሚና ተርጓሚ ነበይ መኮንንን ያስታውሳል። በቅድሚያ ፍቀዱልኝና ነብይ ያዘወትር ወደነበረው ወደ ቀድሞ የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ በትውስታ እንወሰዳችሁ። በታችኛው ያዳራሹ ክፍል በጥበብ አጌጡ መቀመጫዎች ዙሪያ ክብ ሰርተው የኪነ ጥበብ ባለሙያዎችና የጥበብ አፍቃሪዎች ሲወያዩ ወይ ሲያነቡ መመልከት የተለመደ ነው። ቡናና ሻይ ከዚያ ማለፍ ብሎ አፐሬቲቭ የሚያቀርበው ቡና ቤቱ የኢትዮጵያ ቴሌቪዥን ጋዜጠኞችን ጨምሮ ያስተናግዳል። እግር ጥሎት ወደ አዳራሹ የሄደ ሰው እንደ ድሉ ጋሽ ጸጋዬ ገብረ መድህን ስለ ጥናት ስራዎቹ፣ ስለ ግብጽና ኢትዮጵያ ሚቶሎጂ፣ ስለ ኢትዮጵያ ቲያትር ሁኔታ ሌክቸር አከል ገለጻ ሲሰጥ ያዳምጣል። ወይ ደግሞ ጋሽ ስብሐት ህፃናት ልጆቹን ዜናና ኤልሳን ይዞ በቡድን ለሚያደምጡት ስለ ንባብ፣ ስለ ህይወት ሲተነትን ጠጋብሎ ማዳመጥ ወይንም እነዚያን ህፃናት ልጆቹን ማጫወት ይቻላል። ጋሽ አባተ መኩሪያ ሁልጊዜ ከእጁ ከማይጠፋው የተለኮሰው ሲጋራው ጋር በተለይ የአዲስ ቲያትር ዝግጅት ካለ የነበረው ሁኔታ ጨርሶ የማይረሳ ነው። የተውኔት ሙያተኞቹ ሱራፌል ጋሻው፣ ፍቃዱ ተክለማርያም፣ ተሾማ እንዳርጋቸው፣ ስዩም ተፈራ፣ ፍቅርተ አሰገደች፣ ወለላ አላዛር፣ አበባልቻ፣ የሙዚቃ ክፍል ባልደረቦቹ ፋንቱ ማንዶዬ፣ ለማ ገብረ ህይወት፣ ተሾመ ወልዴ እና ሌሎች ብዙዎች፣ የክራይም ኖቨል ደራሲው ይልማ ሀብተየስ፣ የተውኔት ተርጓሚው ሙላቱ ገብሩ በየፊናቸው የራሳቸውን ቡድን ይዘው ውይይቱ ጨዋታዊ ደምቃል። ከላይ መድረክ ስዕል ዝግጅት ክፍል ውስጥ ሰዓሊና ገጣሚ መስፍን ሀብተ ማርያም እሱን ፈልገው የሚመጡ የስዕልና የግጥም ወዳጆች ያስተናግዳል። በተለይ በዚህ ዘመን ወጣትነታችሁን በአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ አሳለፋችሁ የቲያትር፣ የስነ ጽሁፍ፣ የሲኒማ፣ የስዕል ወዳጆች ለጥቂት ደቂቃዎች እዚያ መካከል ከነፈቃዱ ጋር አብረን ነብይን እንድናስበው ስለፈለግን ነው ይህን ሁሉ ያነሳ ነው። ያሉትን እድሜና ጤና ይስጣቸው፣ በህይወት ያለፉት በያሉበት ቦታ ይመቻቸው። በዚህ ባስታወስነው ዘመን የአዲስ አበባ ማዘጋጃ ቤት የቲያትር አዳራሽ የጥበብ ስፔስ ነበር። የኪነ ጥበብ ወዳጆች ካለቀጠሮ የሚገናኙበት ስፍራ ነበር። የአሁኑ ዘመን ወጣት የጥበብ ወዳጆች ስፔስ የት ይሆን? ቨርቹዋል የሚሉት ስፔስ የኢንተርኔት መረብ በዘረጋው መድረክ ላይ ይሆን መገናኛቸው? መቼም ማዘጋጃ ቤት አሁን ተግባሩ ሌላ ነው፣ ትዝታውም የለም። ወጣቶቹ የኛ የጥበብ ስፔስ የግጥም ምሽት፣ ስታንድ አፕ ኮሜዲ የሚቀርብባቸውን እንደነ ፈንድቃ ያሉ ቦታዎችን ጭምር ናቸው ሊሉ ይችላሉ። ከአንድ ወገን የሚቀርብ ትርኢትን መከታተል እንጂ ውይይት፣ ኢንፎርማል ሌክቸር የሚሰጥባቸው አይደሉም። እነዚህ ማን ፎር ኦል ሲዝንስ እንደሚባለው ነቢይ በእነዚህ መድረኮች ግጥሞቹንና ሀሳቡን ሲያቀርብ ቆይቷል። ተቀርጾም በዩቱብ እና መሰል መድረኮች በመረቡን አኝቷል። ያቀረባቸው ስራዎቹ አድማጭና ተመልካችም አግኝተዋል። ይህም መድረክ አላመለጠውም ለማለት ነው። ነቢይ መኮንን መሄዱ ካልቀረ እንዲህ ብለን እንሰናበተው። የጎን ዊዝ ዘ ዊንድ ተርጓሚ፣ የናትናኤል ጠቢቡ ተርጓሚ ነቢይ መኮንን፣ የባለጉዳይ ተውኔት ጸሐፊ ገጣሚ ነቢይ መኮንን፣ በስተመጨረሻ ሁለት መልክ የያዝክበት ዓለም አብቅቷል። ይህ ዝግጅት ያንተ መታሰቢያ ነው። ነቢይ፣ የአይኑካን ነገር ንገረኝ እስቲ። ዛሬ አይኑካ እስር ቤት እንግዲህ ወንዶች ታስረዋል፣ ሴቶች ታስረዋል። በአይን መነጋገር ማለት ነው አይደለም እንዴ? ምንድን ነው መሰለሽ፣ አሁን ለምሳሌ ከርቸሌ አስተማሪዎች አንድ የጋራ ስኩል አለ፣ የጋራ እስከ 12 የሚያስተምሩበት። እዚያ ውስጥ የተማረ የተማረው ያስተምራል። ሲያስተምር የተማረ ሴትና የተማረ ወንድ ይገናኛል፣ መማር ይከሳል። እንደዚህ አንዳንድ ቦታ በጠቅል ጊዜ ያልተማረ ማዘኑ አይቀርም እያደረ አይኗችን ታሞ ታውረን ኃይለ ሥላሴ ያዳነን የሚለው ማለት ነው። ከዚያ ከርቸሌ ለምንድን ነው ያነሳው ብሽ፣ ተከልሏል። የሴቶች ሌላ ቦታ ነው፣ የወንዶች ሌላ ቦታ ነው። እዚህ ሌላ ምርጫ አልነበረም። የእስር ቤቶቹ ኔቸር ነው። ለምን ታችኛው ቤት ሆነ እንደዚህ ምክንያታቸውን አላውቅም። ታችኛው ቤት 12 ክፍሎች አሉት። እንዲህ ትይዩ የሚተያዩ ፊት ለፊት የሚተያዩ ግን በተዛነፍ የተሰሩ ናቸው። የዚህኛው በር ይሄኛውን በር ፊት ለፊት አያየውም፣ ትንሽ ዛንፍ ስላለ ያኛው
እንዳትገናኝ ነው ነገሩ። ምንነግርሽ ያለ ምክንያትም አይደለም። እና ፊለፊት ከሆነ ምልክት ትታያለሽ ምናምን እንግዲህ በአንድ ኬስቴጅ እና አንዱ ያምናል አንዱ ያምንም። ስለዚህ ያመኛለሁ አለመመንኩም ለመባባል ከቤት አትውጡም ቢባል ትይዩ በሩ ስለሚከፈት ትናገራለሽ በምልክት ቢያንስ። እሱ እንዳይሆን አዛንፎታል። እኔ ሁሉ ጊዜ ማስበው ነገር ስለሆነ ነው እንዴት ካልኩሌት ያደረጉ እንደሚሰሩ እዚህ ድረስ አስበሽ መስራት። አንድ ባይ ዘ ዌይ ይህን አሁን እኛ የገባሁበትን መጀመሪያ ስገባ ከደርግ ጽፈት ቤት ጉዳይን ጨርሼ ወደዚህኛው ስመጣ ፋይሌ ወደዚህ ሲዞር ታችኛው ቤት ነው የገባሁት። የታችኛውን ቤት ስጠይቅ ታሪኩን በፊት ላይኛው ቤት የሚባለው ብቻ ነበር የነበረው። የላይኛው ቤት እስረኞች ሲሚንቶ እየተሸከሙ ነው የሰሩት የታችኛውን ቤት ለመጪው ትውልድ እንዲያገለግል ማለት ነው። እኛ ሆን ማለት ነው መጪው ትውልድ እና አዲስ ነው ፕሪቲ ማች። ያው እንደነገርኩሽ ከዚህ በፊት አራው ሲሚንቶ ነው፣ መሬቱ ሲሚንቶ ነው፣ ግርግዳው ሲሚንቶ ነው። እንደዚህ አይነት 12 ክፍሎች አሉ። ከ12ቱ ክፍሎች ሁለቱ ክፍሎች ጫፍና ጫፍ ያሉ። ምን ማለት ነው ጫፍና ጫፍ? ልክ ስትገቢ አይረን ጌት ነው የምታገኘው ትልቅ። ያን አይረን ጌት ልትገቢ ስቲ ማማ ነው ከአናቱ። ስለዚህ ዩአር በጣም ሴኩርድ ነሽ። ዛጋ ለመውጣትም ለመግባትም ችግር ያለበት ቦታ ነው። በሩጫ ልትወጫቺ ምን እንደማለት ነው። ሶ የሴቶቹን ቅርብ ያረጉት ለጠባቂው ቅርብ እንዲሆን ነው። ወንዶች ወይ ሴቶቹ ሄዶ እንዳይተናኮሏቸው እንዳይገናኙ ምናምን ነው። ሶ አሁን ምንድነው ያለው ምርጫ? ጧት ጧት ፀሐይ መሞቃል። ያቺ ፀሐይ የምትሞቂባት ጉማጅ እንጨት አለች። እነሱ ይወጡና ዛጋ ኪሮሻቸውን ይሰራሉ፣ ሹራባቸውን ይሰራሉ። እኛ ደግሞ በዚህ በኩል ወተን እንደዚህ እንተያያለን። ከጊዜ በኋላ የአይን መፈቃቀድ ይመጣል። መለማመድ። አዎ መለማመድ ይመጣል። ከክፍልሽ ወተሽ እሷ ወጣ እንደሆነ ነው ቼክ የምታደርጊው። መጀመሪያ ካልወጣች ትመለሻለሽ። ተስፋም የለውም። ሳታይ እንዴት ምን ጥቅም አለው ማየት? አየሽ፣ ቅርብ መሆኑ በጣም ፋክተር ነው። በጣም ፋክተር ነው። አሁን ለምሳሌ ራቅ ተደርጎ የተሰራ የሴቶች ክፍል ቢሆን ለብቻው ከሩቅና ሩቅ እንደዚህ የምትተያዩ ቢሆን እንትን አለ። ይሄ ግን የመገናኘት ፖሲቢሊቲ ሁሉ ታስቢያለሽ። በኋላ ከሴቶቹም ምግብ አመላላሽ መውጣት ጀመሩ። which means የአንቺዋ ስትመጣ አብረን ልታመላለስ ትችላለህ፣ ወይም እሷ መጣ መልእክት አለ ወይ ስትልሽ እግረ መንገዷ እንደና ነው እንዴ ነህ ምናምን መባባል ይችላል ማለት ነው። እሺ the only possibility physically ማውራት የምትችይባት ቦታ ያቺ ምግብ ካመጣች ነው። የአንቺዋ ከሆነች ነው እሱ because በተራ ነው የሚወጡት። ነባርና ጸባያቸው እየታየ ምናምን የሚባል ክራይቴሪያ አለው። ስለዚህ በቀላሉ አመለኛ ኮንዲሽ አትወጣም። አያስወጣም። እውነት ነው፣ ምልክ ነው። አያስወጣም። ሰው እንግዲህ የድሮቹ አሉና አልማዝ ምን እናረጋኝ ምናምን ምንላቸው አሉ። እነሱ ነባሮችና በጸባያቸው የታወቁ ወንድም ለማማለል አይደለም የሚመጡት፣ በትክክል መልእክቱን ነግረው ሊመለሱ ነው ተብሎ የታመነባቸው ማለት ነው። ቅድመ ሁኔታው እሱ ነው። ግን ቅድመ ሁኔታውን ፍቅር ያሸንፈዋልና አሁን ሲመጡ አይኑካዎች ከተገናኙ መልእክቱ ረዥም ይመስልሻል። ደህና ነው እንዴት ነው የሚለው በጣም ተራዝሞ ነው የሚመጣው እና ይታያያሉ። ሁለተኛው ነገር ንፋስ እንወጣለን። ሴቶች ለብቻቸው ነው የሚወጡት፣ ወንዶች ለብቻቸው ነው። የንፋስ ጊዜ የሴቶች የሚል ተገልብጦ እዛ በካርቶን ላይ ተጻፋለ። እሱን ስታይ አንቺ አትወጭም፣ እነሱ ይወጣሉ። አንድ ሰዓት ነው እንግዲህ በቀን የሚፈቀደው ንፋስ። ሜዳ ነገር አለ ልብስ የምናሰጣበት ኤሪያ፣ እዛ ላይ በእግር ወዲያ ወዲህ ማለት በእግርሽ በቃ በ50 ሜትር በምናምን ርቀት እንደዚህ መመላለስ ነው። እነሱ ብዙ ስለ አይደሉ ሴቶቹ፣ እኛ 10 ክፍል ነን፣ እነሱ ሁለት ሰላማዊ ሰልፍ ነው። እናንተ የእኛ ብዙ ነው። በቃ ደግሞ ያቺን ሰዓት ላለማጣት ቤቶች ወደ ንፋስ የሚለው ብቻ ትእዛዝ ሲሰጥ እንዴት በሩ እንደሚወጣ ሰው ያቺን ደቂቃ ለመሴቭ ለማድረግ ትርጉም በጣም አለው። ምናልባት ሬሌቲቪቲ የሚባለው የአይንስታይን ትምህርት እዛ ጋር ትርጉም ያለው ይመስለኛል። ስለ ጊዜ የሚኖርሽ ግንዛቤ ውጪ ብትሆኚ ከምንም ማትቆጥሪያው ደቂቃ እዚህ ጋር በቃ እንደዚህ በወረንጦ እየወጋሽ 24 ሰዓት ላይ የምትሄጅበት ቦታ ነው። እዚያ ድንጋዮች አሉ መቀመጫ። የማ ድንጋይ የት እንዳለ እናውቃለን። የማ ሴት ድንጋይ የማወንድ ድንጋይ። ስለዚህ ስትሄጂ ደብዳቤሽን በሲጋራ ወረቀት ጽፈሽ ድንጋዩ ስር ከተሽ ትሄጃለሽ። ኔክስት ተራው የሴቶች ከሆነ ያቺ ልጅ ታውቀዋለች ድንጋዩን።
ራሷ ድንጋይ ጋር ሄዳ ትቀመጣለች እንደ ጨዋ። ከዛ ከድንጋይ ወረቀቷን አውጥታ እዚህ ውስጥ ትከትናት፣ ወኳን ትበላለች እና ወኳን ትሰራለች። ይሄ ሁለተኛው እንትን ነው። ሶስተኛው ቢንጎ ክፍል ሲሆን ነው። ቢንጎ ሲኖር እነሱ ሲጋበዙ ያንቺዋ ከመጣች አትሊስት አጠገብ መቀመጥ ትችያለሽ፣ ማውራት ባትች ምናምን አይነት ነገር አለው። ግን ትልቁ ሴንሴሽን አይ ቲንክ የአይኑካ ታሪክ ከፍ የሚለው የሚመስለኝ ወዲህ የሚስብሽ ነገር አለ። ነገ ልትገደይ ትችያለሽ፣ ወዲህ ነገም ሌላ ቀን ነው እያልሽ ደግሞ የምታስቢው ነገር አለ። የተጋቡ እንዳሉ ታውቂያለሽ። አይኑካ የነበሩ እናውቃለን የተጋቡ። እነሱም ትነግረኛለህ ብዬ ነበር። የተጋቡ አሉ አውቃለሁ። እና ስስትሽ፣ የቀን ስስትሽ እሷ ካልወጣች እኮ የእውነት ያስጨንቃል። በጣም ነው የሚገርመው። አንቺ መውጣትሽ መቼም ግልጽ ነው። ብዙ ጊዜ ደጅ ነው የምንውለው ወንዶቹ ምናምን። እነሱ ግን ያው ንፋስ የሚያስፈልጋቸው የሚባሉ አሉ፣ አስማቲክ የሆኑ አሉ ምናምን። አሁን አስማቲኮቹ አሁን ሁል ቀን አሉ። ሌላ ጊዜ ግን ስነ ስርዓት ተጠሪዋ በተራ ነው የምታስወጣቸው። አንደኛ ቦታ የማይበቃቸው፣ ሁለተኛ ይሄ የአይኑካ ጌሙ በጣም ዌቡ ይበዛል። አምስት ስድስት ሴት አንዴ ወጣ ጨረር ይሆናል። ያቺ ከበር አለች ሹራብ፣ እሷን ይዘው ደጅ ሄደው ቁጭ ብለው አንድ ትሆናለች። አንድ ስትሆን ጨረርና እንደዚህ አንድ ለአንድ መስመር አለ። ከዛ በኋላ ማወቅ ትጀምሪያለሽ። ማወንድ ማሴት ስትወጣ ደጅ ግርግዳ ተደግፎ እንደሚቆም አቋቋሙ ይታያል። አሁን ዝንጥ ብሎ ብላም እና ሄደሽ ባይንሽ መባባል አስር ጊዜ ብልጭ ድርግ ብልጭ። እንደ በጣም የሚገርም ነገር ነው ማለት። ግን ህይወት አይሽ እንደዛ ናት። ምንም ውስጥ ብትሆኚ ዘ ኖርማል ፕሮሰስ ኦፍ ላይፍ የሚባለው ይሄ ተፈጥሯዊው ነገር ሁልጊዜም አለ፣ የትም አለ። ድብን ባለው ድንጋይ ውስጥ አንድ አበባ ትበቅላለች። ትበቅላለች እንዳለት ነው። ኤግዛክትሊ ልክ እንደሱ ነው። በዛ ላይ ስቃዩን አስቢው። ልጅቷ ተገርፋ መጣች፣ ግን አንቺ ማየት አለባት። እዛ የደማ ቁስሏን ወይም በስሊፐር የሚጠለፈጠፈውን ተረከዟን ማዳን ሲገባት ወጣ ትቀመጣለች። አየሽ፣ ትራንስግሬስ ታልፊያለሽ። ያንን አይነት ስቃይም አልፈሽው አንድ አይቼው ልግባ ብለሽ ትወጫለሽ። አይና ይከለከል ነገር አለው በቃ። እና ኢትስ አ ፉል ስቶሪ። ለእኔ ብዙ ሳይኮሎጂካል ነገር አለው። እስከ ዛሬም ድረስ ደግሞ እንደዚህ ተተንትኖም አለማወቁ ይገርመኛል። አይታወቅም። እውነት ነው። ሰው ዝም ብሎ አንድ መስመር ሁለት መስመር የሚጽፉበት አይነት የእስር ቤት ታሪክ ሲጽፉ አጋጥሞኛል። ብዙ የምልሽ አስማማው ራሱ እንደዚህ። ግን ስለ እስር ቤቶች ስትጽፊ መቅረት የሌለበት ኤለመንት የምንለው ነው። በጣም የሰው ልጅ በጣም ሲከፋ እና ነገሩን አስፍተሽ ሌላ ኤክስትሪም ስታይ መርማሪ ያገባች ልጅ መርማሪ ክርስትና ልጇን ያነሳላት ምናምን ልጅ አውቃለሁ። በደንብ ቢገርፋት የነበረ ሰውዬ በቃ በምን እንደዚያ ሊሆን እንደሚችል በማታምኙ ሁኔታ ሪሳም ስትሬንግስ ወይ ሄዶ ይቅርታ ይጠይቃት። እንዴት ይተዋወቁ ሳታቂ የተጋቡ አውቃለሁ። ክርስትና አባት የሆናት ለልጇ ገራፊ የነበረ ሰው ነው። ይሄ ኤክስትሪም ገጹና ግን ፖሲቢሊቲ እንደሆነ ሂውመንሊ ፖሲብል ነው። እንደው የሰው ልጅ ሊያደርገው ምንም ቢሆን የሚችለው እንግዲህ። እስር ቤት የራሱ እንትን አለው አደለ? አንድ ማስታውሰው የእኛ የግቢ ስነስርዓት ኃላፊያችን አለ። የግቢው ስነስርዓት ኃላፊያችን አይኑካ አለችው። የግቢው ስነስርዓት ኃላፊ መሆን ምን ማለት መሰለሽ? አሁን ስዕሉን በደንብ ይዩ። ከውጭ ትመጫለሽ፣ የብረት ጌት አለ ግንብ ማማ አለው ግንብና ግንብ እንደዚህ ያለው። ስለዚህ የግንቡና ግንቡን ርቀት 2 ሜትር ያህል ብቻ ነው ሰማይ የምታዩ ስትገቢ። ግራና ቀኝ የሴቶች ክፍሎች ናቸው። የሥነ ሥርዓት ተጠሪ የምትዩ ስትገቢ እዚያ ብረት በር ጋር ቆሞ ግቢውን እንዲያየ የሚጠብቅ ሰው ማለት ኤኒ ፕሮብሌም ቢነሳ ምን ቢል ሁልጊዜ ንፋስ እድል አለው ማለት ነው። ከእስረኛ መሀል የሚመረጥ ሰው ነው ዩዥዋሊ የመንግስት ሰው ነው። በሆነ ጥፋት የገባ ይሆንና ሞር ታማኝ ነው ከኛ ማለት ነው። አሁን ከዛ አይረን ጌት ውጪ ነው እሱ ያለውና ፀሐይም ንፋስም እንደ ልቦ ያገኛል። ግን ከዚህ ያየዋል ግንብ ቤት ሁላችንም እዛ ተደርድረን መሬት ላይ ያይናል። ግራና ቀኙ ግን የሴቶች ክፍል ነው። እሱ መሀል ቆሟል ማለት ነው። እንግዲህ አንድ አይኑ ካለች እሱ እንደ ሁላችን እና አንድ ጊዜ አይ ቲንክ በጣም የታማሚ የሚባል ሰዓት አለ
ሽንት ቤት ልትሄጂ ትመላለሽ የሚፈቀድልሽ ታማሚ ሆነሽ የቤት ተጠሪሽ ከተናገረ ትመላለሻለሽ። ያቺ ልጅ ታማሚ ተብላ ትመዘገብና ሽንት ቤት ትሄዳለች። ይሄ ስነ ስርዓት ኃላፊ ስለሆነ ሽንት ቤት ድረስ መግባት ይችላል። እሺ፣ እዛ ይገናኛሉ ማለት ነው። ከዛ ማማ ላይ ያለው ሰውዬ ቢያይ አይወጡም፣ የለም ሰው የለም ሰው የለም። ስለዚህ እንደ ተገናኙ ገመተ፣ ለኃይል አዛዥ ነገረ፣ የሀገር ወታደር መጣ። ከዚያ ድምፅ ሲሰማ ይሄ ስነ ስርዓት ተጠሪው ቶሎ ወጥቶ ወደ ራሱ ክፍል በሮ ይገባል። እሷ የሴት ክፍል ነው ያለችው። ያሉት የሴት ክፍሎች ሁለት ናቸው፣ ወይ በግራ ባለው ወይ በቀኝ ባለው ጋ ነው የምትገባው። ማማው ላይ ስለሆነ ላያት ይችላል። እሷን ላያት የሚችለው ያኛው ማማ ነው ወደ ያለው። ስትገባ ይተዋታል ከሆነ ክፍል። ያ በር ከውጭ ተዘጋ፣ ተዘጉት። እሷ አይገባችበትም ማለት ነው። በነጋታው አስተዳዳሪው መጡ። ሻምበል ሻምበል ኮሚክ ነገር ናቸው ማለት ካራክተር ናቸው። ለእኔ እንደ ገጸ ባህሪ ነው የማያቸው። እኛ ምናልባት አውርቼሽ ከሆነ ወረቀት ፊታቸው አይቀመጥም። ካቦኑ ራሱን ወረቀት ይዘካየው ትገባለህ አንተ ራስህ አትሰራም። ይሄ ደስ አላለኝም፣ ይሄ ወረቀት የምትይዘው ነገር የሚሉት ናቸው። እሳቸው በር ተዘግቷል መጡ። እሷን እለያታለሁ አለ ማማ ላይ የነበረው ሰው ማለት ነው። ደግሞ ሞንደል ነገር ያለች ናት፣ ትለያለች የሆነች ቅርጿ ምናምን ወርፈርፈር ያለች ነገር ናት። እና ገብቶ እሷ ናት አለና አውጣት። ከዛ ፓስተር ሂዱና ይመርመሩ ተባለ። ከዛ ከስነ ስርዓት ተጠሪነት ወረደ፣ ስልጣን እንግዲህ ወረደ። ቼክ አረጉ፣ ፖዚቲቭ ነው የሆነ የሆነ ነገር ተባለ። እሷ ከቤት እንዳትወጣ ሁለት ወር ነው ሶስት ወር ተፈረደባት። በቃ ንፋስ የለም ምናምን የለም ምናምን የለም፣ ሽንት ቤት ብቻዋን ትውጣ ምናምን ምናምን። በቃ ሀራሲንግ ነው፣ በጣም ከባድ ነው። ከባድ ነው እንዲሁ ስታስብ እንትን የሚባል ነገር አለው። እና አይኑ እኮ ሊያድግ ይችላል። አየሽ፣ ተስፋ አለው። ሁልጊዜ አንድ አገኛለሁ ብለሽ የምታስብ ነገር አንድ አጋጣሚ አይጠፋም ትያለሽ። ለነገሩ እኮ ኬዝሽ አንድ ከሆነ መርማሪው ቢሮ ትገናኛለሽ። ግን እዚያ ቴንሽን ነው። መታየትሽ ባይቀርም ሰላምታ መለዋወጥሽ፣ ጠንክሪ ጠንክር መባባሉ ባይቀርም በአይን አሁን ስራው የአይን ሌላ ነው። እዛ መርማሪ ጋር ስትገቢ፣ እዚህ ስትመጪ ስራው ሌላ ነው። የአይን ይሄ ነው አይኑካን አይኑካ የሚያደርገው የሚያደርገው። ምናልባት ግጥሜ ላይ በደንብ ሪያላይዝ ታደርጊዋለሽ። እንግዲህ አይኑካ እስር ቤት ውስጥ አንድ ትልቅ ምን ልበለው መተከዣ ልበለው መተከዣ ነበርና ግጥም አለኝ ብለኸኛል። እሱን እዚህ ላይ አንብብልኝና በእሱ እንሰናበት። በእሱ እንሰናበት እስር ቤትን ማለቴ ነው። በኋላ እንመጣለን ገሰ በኋላ። ምክንያቱም ከአይኑካነት እንደነገርኩሽ ወደ ትዳር ሄዱ ሰዎችም አሉ ይሻለው። ስለዚህ ከእስር ቤት ከወጣሽ እንዲሁ አትቀሪም። በአይኑካም መንገድ በኩል ሰዎች ተፋቅረው በዛው ሊቀጥሉ ይችላሉ የሚለውንም አውርተን ስለነበር እንደ መሸጋገሪያ እንዳልሽው ጥሩ ሳይሆን አይቀርም። ይህን ግጥም እንዳልኩሽ እዚኛው ደጃፍ ቆመሽ እዛኛው ደጃፍ የተቀመጠች ልጅ እያሰብሽ እና አይኑካ አይናት እያልሽ የባለ ይዞታነት መብት ጭምር ለራስሽ ሰጥተሽ የምትቀመጭበት ስርዓት ነው። ለአይን ብቻ የምትገናኝበት ነው። እና የዚህ የአይን ፓወር እንደዚህ የመሳሰሉትን ነገር ይመጣብሻል። ከዚያ የመጣ ነው እንግዲህ ግጥሙ 1973 ነው የተጻፈው። እኔ እዚያ ማዕከላዊ የገባሁት 71 ነው። አይኑካን እንግዲህ ለሁለት ዓመት ጊዜ ውስጥ እየለመድ ነው እያወቅ ነው ምናምን መተናል ማለት ነው። ከእኛ በፊት የነበሩት ለነገሩ የእሱ አይነት ነገሮች አሏቸው። አይኑካዬ ነው የሚለው አይኑካዬ የመከራ አበባዬ አይንሽን ባይኔ ጠቅልዬ ከወላፈን ያወጣሁሽ ከነዲድ እሳት ፈልፍዬ አይኑካዬ የግፉ ዘመን በርክቶ ዘብጥያ መሃል ተጥለን አይንሽን ባይኔ ቋጥሬ በሰቆቃ ፍቅር ወልደን ለልቤ ልብሽን ድሬ አካልም አይን ነው ብለን የተጓዝንበት ስምም ፍቅርን በብሌን ብቻ በአይን ብርሃን የማስታመም የማይታመን የቀን ህልም የአይኑካ የሚስጥር ዓለም በፍቅር ውል እንገፋለን። መንገዱ የትም ያድርስ የት ውጤቱ ምንም ይሁን ምን ፍቅር አይደርስበት የለም ትንፋሽ አግኝተን ሰው ስንሆን።
ከደጃፍሽ ተቆራምደሽ በሽቦ ሹራብሽን ፈትለሽ ዳንቴል ክርሽን ጠልፈሽ በእንስታዊ ፍጥረት ዕዳ ዓይንሽን እኔ ላይ ተክለሽ እኔም ደጃፌ ላይ ቆሜ ዓይንሽን እንደ ዘበኛ ስጠብቀው ውላለሁ ያለዛ ነፍሴ ምላተኛ። እዚህ ቦታ ቃል መሃን ነው፣ ዓይን ነው ቋንቋችን ለኛ። ዓይኑካዬ በዚያ የድንጋይ ዕድሞ ቀኑ አላልቅ ሲል ረዝሞ እግር እንደሚደማ ልብም ሲደማ ደሞ ዓይንሽ ዓይኔን ካልዳሰሰ ዕለቱ አይለቀን ለግሞ። ዓይኑካዬ ቀን ወላዋይ ነው መቼስ፣ ዘመኑም ያው ሾተ ላይ ነው ማንነትን የሚያኮስስ። የሥጋችን ሥቃይ አንሶ ነፍሳችን እንዳትበሰብስ ትግላችንን በአንድ ጥርስ ፍቅራችንን በሌላ ጥርስ አንጠልጥለን በእምነት ዋስ በሕይወት በሞት ድንበር ላይ እንጥላለን የፍቅር ዳስ። ልንተያይ ልንካካስ ከዓይን ብቻ በተሠራ የቀኑ ጨለማ ፋኖስ። ፍቅር በደም ባሕር እንኳ ይበቅላል ሰዓት ጠብቆ፣ እሳተ ገሞራም ጫፍ ላይ ይፈልቃል ቃጠሎን ንቆ። ያቆየናል ተስፋን ዘልቆ ያኖራል ምኞት አጭቆ። ዓይኑካዬ የመከራ አበባዬ ዓይንሽን ባይኔ ቋጥሬ ልብሽን በልቤ አስሬ የግፉን ባሕር ማዕበል ግርፉን ቁስሉን ተሻግሬ ዓይንሽን በማየት ብቻ በፍቅርሽ ውዬና ድሬ ልሙት ልኑር እንኳ ሳላቅ ብሌንሽን አምኛ ኑሬ ይደግ የት ይድረስም ሳላቅ ለነገ ልታጭ አልታጭ ይኸው እስርን እንገፋለን ባንነካካም ሳንቆጭ። የብርሃን ዓይን ጨረር ምኞትን ያጨቀ መከር አሻራ የሌለው ነገር በተስፋ ልብን የሚያጭር የቁም ፉካ የዓይን ዱካ አካል ለአካል ሳያናካ ፍቅር ይኖራል ለካ። ዓይኑካዬ የመከራ አበባዬ ባክሽ ከፀሐይዋ ጋር ዛሬም ውጭልኝ አደራ። አንቺ በርሽ ላይ ቁጭ በይ እኔ ዓይንሽን ብቻ ልይ። የዓይንሽ ቃል አለብኝ እኔ የፍቅር ብርቱ ጣር ኪዳን አውቀዋለሁ ሰበብሽን ከነ ሹራብ ሥራሽ ውጪ ቀና ብለሽ እዩ ክፍሌን። እዚያ ደጃፍ አለሁ እኔ ሰስቼሽ እንደ ርግብ ጫጩት ትጠብቃለሁ ባይን ጠኔ። ከገራፊው ሲኦል ጭንቀት ከሰቆቃም እምባ ደንታ ካልተተኮሰ ጠመንጃ የተነጠቀ ከቃታ ከእሳት ከሰረቅነው ደስታ ከግፍ ካመለጠ ፋታ ብንገናኝ ባንገናኝ ከማያስጨንቅ እፎይታ ለማን ይገባል ከቶ የዓይኑካነት ፍቅር ፋይዳ። ከእስር ቤት በላይ አክብረው ወደው የገቡበት ዕዳ የተፈጥሮ ልዩ ጥላ የሥቃይ ውስጥ መከዳ። ዓይኑካዬ የመከራ አበባዬ ከዓላማዬ የደም ጣር ውስጥ የዓይን አጥሬ አጸድ ሥራ ከግፍ መንጋጋ ያመለጥሽ ዓይኑካ የነጋ አደራ ነይ ባይን እንነጋገር ነይ ባይን እንጠራራ። እዚህ ቦታ ቃል መሃን ነው ባይን ብቻ እንንጠራራ። ዓይኑካ የነጋ አደራ እስከምንወጣ ውጪልኝ ዓይኑካ የዓይን ሴራ ብሌንሽን ትከይብኝ ባይንሽ እቀፊኝ አደራ። ለተፈጥሮና ላልታወቀ ጋብቻ 1973 ማዕከላዊ ምርመራ ድርጅት። እስር ቤት የጎን ዊዘ ዊንድ ብቻ ሳይሆን ግጥሞችም ትጽፍ ነበር። ልክ ነው። እነዛ ግጥሞችህ ከእስር ቤት እንደዚሁ ልክ ጎን ዊዘ ዊንድ በወጣበት መንገድ ነው የወጡት ይመስለኛል። ነው አንድ ሰው ነው ያወጣቸው። ትንሽ ይለያል። የሚለዩት ለምንድን ነው እንግዲህ ያ የነገርኩሽ ክራንቻ ክሮምቢ የሚባለው ኦርኬስትራ ውስጥ ድራማም እንሰራለን፣ ግጥምም እናነባለን፣ እንደዚህ እናረጋለን። እና እዚህ ውስጥ ከሰለጠኑት ልጆች አንዱ ከኔ ጋር ምንም የቲያትር የምናምን እንደዚህ አይነት ስራ ስሜት አልነበረው ሲገባ። በኋላ ግን ለምን አንሞክርም ይሄን ስል ማዳመጥ በጣም ይወዳል። ቀስ እያለ ደግሞ ለምን ይህን አታነበውም ስለው እስቲ በቃል ማጥናት ትችላለህ እንዲህ ስለው በቃሉ ማጥናት አንዳንዶቹን ግጥሞች ጀመረ። ስለዚህ እኔ ብቻ ሳልሆን እሱም አንዳንድ ጊዜ አክት እስከማድረግ ድረስ መተወን ደረጃ ድረስ ግጥሞቹን ያጠናና በአክቲንግ ይላቸዋል። እሱ እንደተሰማው ስሜት ማለት ነው። ይሄ ነገር በኋላ ጠቀመኝ።
እንግዲህ ለዚህ ብያል አላረኩትም ግን ያው ለጊዜም ምንም አይነት ነገር ስትሰሪ መጨረሻው ይሆናል ብለሽ ማትገምቻቸው ነገሮች አሉ። በተለይ እስር ቤት ደግሞ ይታወቀ ነው ማ ምን መጨረሻ እንዳለው የሚታወቅ ነገር ስለሌለ ማለት ነው በእስር ቤት ውስጥ። ይሄ ልጅ ኦልሞስት ብዙዎቹን ግጥሞቼን ማጥናት ጀመረ በቃሉ። ሶ ጥሩ ጥሩ የሚባሉት ግጥሞች በተለይ እንደው አጠጣቸው ሸመደዳቸው በጣም እና ቀድሞኝ ተፈታ። ሲፈታ በማይፈተሸው በኩል ይዟቸው ወጣ በጭንቅላቱ እና መሸምደድ አንዳንዴ እንደዚህ ያለ ጥቅም አለው። ሶ በሲጋራ ወረቀት የተጣፉትን ነገሮች ግጥሞቹን በሙሉ ሸምድዶ ካሳሁን ኃይለስላሴ ይባላል ልጁ ወጣ። ከዚያ በኋላ እንግዲህ አላገኘሁትም እኔ ቆየሁ እስር ቤት ማለት ነው። በኋላ ልክ እንደተፈታው ወደ መዘጋጃ ቤት አካባቢ ስለነበረ ስራው እኔ መዘጋጃ ቤት ወዲያ ወዲህ ስል ለቲያትርም ለምንም ወደዚህ ሲሄድ ይህን ሰው አገኘሁት። በቃ በጣም ፈነደቅን። እንዲሁንናም አንድ ሰው ማገናኘት ፈልጋለሁ ከአንተ ጋር ይለኛል። ማን ነው አልኩት። ቆይስ ታገኘው ስንተዋወቅ እንትን ትለዋለህ፣ ግን ትልቅ ነገር ሰርቶልሃል አንተ እኔም አላቀው ዘመድ ያልሆነ ጓደኛ ያልሆነ አልኩት። አዎ አንተም አታቀውም፣ ግን እኔ ያንተን ግጥሞች በሙሉ በቃሌ ወጣሁለታለ አነበነፍኩለታለ። እሱ በጣም ተማረካለ፣ በዚህ ተማረከና እነዚህንማ ታይፕ አረጋቸዋለሁ። በቃ እንግዲህ የነቢይ መኮንን የሚባል አንድ የእስር ቤት ጓደኛ የግጥሞች ናቸው፣ በደንብ ጠብቃቸው አልኩት። እሱም ታይፕ አረገና እንደው በስነ ስርዓት አስቀምጣቸው። ይሄ ሰው ማ ቢሆን ጥሩ ነው እንግዲህ በዘመኑ አነጋገር በኃይሉ ገብረ መድን የሚባለው ጓደኛዬ ነው። ከዚህ ልጅ ጋር ለምን እንዴት ተገናኙ? ይሄ ልጅ መኪና ገጭቶት የካቲት 12 ይተኛል። በኃይሉም እንደዚሁ በመኪና አደጋ ደርሶበት የካቲት 12 ይተኛል። በአንድ ክፍል ሁለት አልጋ አለ፣ ሁለቱ እዛ ተኝተዋል። አንድ ሁለት ሲባባሉ ያው መቼም እንደምታውቂው እንደ እስር ቤት ሁሉ ሆስፒታልም በጣም የመቀራረቢያ አንድ ቦታ ነው ይባላል። እና ስለ ግጥም እንደዚህ ያወራለታል። በኃይሉ ግጥም እንደሚወድ ይነግረዋል። ካሳሁን ግጥሞቹን ይወጣለታል በየጊዜው። በኃይሉ በጣም ስሜቱ ይነካና እኔ እነዚህንማ ታይፕ አድርጌ አስቀምጬ እንጠብቀዋለን እስኪፈታ ይላሉ። በዚህ ተስማሙና ፕሪንት ያደርጋቸዋል። ይችላል ደግሞ እቃ ማስቀመጥ ነገር ይችላል፣ ደህና ነው እንደ አቃቢት። ከዚያ እኔ ስፈታ እንግዲህ ቀጠሮ ይዞልን ወደዚህ ኤልያስ ሆቴል የሚባል ፒያሳ ይመስለኛል፣ እዛ አካባቢ ይቀጥረዋል። በኃይሉ እዛ ስታቲስቲክስ ነው የሚሰራው፣ ወደ ታች ወረድ ብሎ። ስለዚህ ተቃጠርን፣ ተገናኘን ማለት ነው። ከዚያ ይዞ መጣ፣ በደንብ ጠርዞ ናርጎ እንደዚህ ይዟቸው መጣ። ተዋወቅን ማለት ነው ከበኃይሉ ጋር ለመጀመሪያን ና ምናልባትም በኋላ በጣም ወዳጅ ሆነን እሱም እንዲህ ስቴጅ ላይ እስከ መውጣት ሳይደርስ በፊት ሳይደፋፈር በፊት አግኝተ ነው። በኋላ አገር ፍቅር እኔ ተፈሪ አበበ ባልቻ እነ ፍቃዱ እንደዚህ የሆነ የግጥም ንባብ ፕሮግራም ነበረን የአንድ ሶስት ወር እና በዚያ ወቅት ለመጀመሪያ ጊዜ እንግዲህ ናና በቃ ስለ ስታቲስቲክስ ማውራ ስለምንም ማውራ ስታወራ ያምርብሃል አይነት ነገር ብየው ጀመረ። እንግዲህ በኃይሉም ስቴጅ ላይ ወጥቶ አሁን እኩዮች ነን በጣም በዚህ ጉዳይ አንተናነሰን። ለማንኛውም በኃይሉ አስቀማጭህ ነበር የግጥም። እነኚህ ግጥሞች ናቸው ወደ ፈረንሳይኛ የተተረጎሙት ነው ሌሎች ናቸው? አንዳንዶቹ ከዚያ ውስጥ አንድ ሁለቱ ተተርጉመዋል። እንግዲህ አሁን አንቺ ከእስር ቤት እንውጣ ነው የምትይው፣ እኔ ደግሞ አንድ ሁለት ሶስት ሰዎች ጨምርልሽ እስቲ ነው። የእስር ቤት ማለት የተለያየ አይነት ሰው መናኸሪያ መሆኑን ያሳያሉ የምላቸው ሰዎች አሉ። 8 ዓመት ቆይታል በእስር። ስለዚህ ረጅም ዓመት ነው። በዛ ላይ ሰው እንግዲህ ያ ምናልባት በሀገሪቱ ትልቁ የፖለቲካ እስር ቤት የሚባለው ነው፣ ማዕከላዊ ምርመራ ድርጅት ማለት። እዚያ ውስጥ የሚታሰረው በሙሉ ግን ፖለቲከኛ ነው ማለት አይደለም። በተለይ ወደ ኋለኞቹ ዓመታት ከ75 ከ76 በኋላ ይሄ የደርግ ስር ያለው የኢሰፓኮ መዋቅር ሲመታ እንበለው፣ ወዝሊግም ሲታሰር፣ ማሌሪድም ሲታሰር፣ ሰደድም ውስጥ አንዳንዶቹ ግራ ቀኝ ሲባሉ፣ ኢጫትም ሲታሰሩ፣ እነዚህ ሰዎች ከታሰሩ በኋላ አይ ቲንክ የመጨረሻው ነገር ይመስለኛል። ምክንያቱም ከዚያ በኋላ አረንጓዴው ዘመቻ የሚባል ነገር ነው የሚቀጥለው። ይሄ አረንጓዴው ዘመቻ የሚባለው የኢኮኖሚ
ግንባታ ትግል መጀመር አለበት ወደሚል ሲሸጋገሩ ማለት ነው። የፖለቲካው ነገር አበቃና ግራና ቀኝ ብለዋል። ሁሉም ድርጅት ግራና ቀኝ ነበረው። እነዚያ እንግዲህ አንዱ እብጠት ነው ሲባል፣ አንደኛው ቀይ መንገደኛ ነው ሲባል፣ አንደኛው ፈርጣጭ ነው። እንደዚህ ያልሽ እንግዲህ ያው የፖለቲካ ብራንዲንግ ብዙ ነው ስም ይወጣላቸዋል ለሁሉም ነገሮች። እነዚህ ያ ዘመን አለቀ። አንተ አናርኪስት እንደተባልከው ማለት ነው። ግልገል ፋሽስትም ይባል ነገር ነበረ። እና ከዚያ በኋላ በብዛት ነጋዴ መታሰር ደግሞ ጀመረ። ለምን? የልማት እድገት የአረንጓዴው ዘመቻ የሚባለው እንግዲህ ቤዚካሊ ኢኮኖሚ ነው። ኢኮኖሚ አሻጥር የሰሩ የሚባለው ሰዎች መምጣት ጀመሩ። ይሄ ማለት ድብልቁን እያሰፋው መጣ። ፖለቲካዊ ከለሩን ቅድም እንደነገርኩሽ መጀመሪያ ያባ ነበረ፣ ከዛ ኦኤልኤፍ፣ ከዛ ኢፒኤልኤፍ፣ ከዛ ቲፒኤልኤፍ እያለ መጣና ከዛ መኢሶን፣ ከዚያ ወዝሊግ፣ ከዛ ማሌሪድ፣ ከዛ ኢጫአት፣ ከዛ ከሰደድም ጥቂት ሰዎች ናቸው። እነዚህ እንግዲህ የተደረደሩት ሁሉ በኢትዮጵያ የትግል መስመር ላይ ሁሉ ጊዜ የሚታወሱ ናቸው እየገምታለሁ። እውነት ነው። አዎ፣ ኢን ዘ ሪል ሴንስ ክሬምም ናቸው፣ የእውቀትም ቁንጮ ሰዎች ናቸው። በየፊልዱ ወይ በየትኛውም ድርጅት ውስጥ ብትሄጂ መሪ የሆኑትን ሰዎች ብትፈትሻቸው በአካደሚያውም በጣም ጎበዝ ናቸው፣ ፖለቲክሱም ላይ ብዙ ያነበቡና ብዙ የታገሉ ናቸው ብዬ ገምታለሁ። አሁን ይሄንን ሚክሱን ድብልቁን እያሰፋሹ ስትመጪ እንግዲህ ብዙ አይነት ሰዎች መምጣት ይጀምራሉ። የኢኮኖሚ አሻጥር የሚባለው ነገር ብዙ መልክ ይኖረው እንጂ በአብዛኛው ለምሳሌ እንደ ኢዲዲሲ አይነት ይሄ ከዚህ ከሸቅጣ ሸቀጦች ችርቻሮ ንግድ ጋር የተያያዘ ነገር ነው። በሱ የሚመጡት ለምሳሌ ብዙ ነበሩ ከእሱ ጋር በተያያዘ። ምክንያቱም እስከ ክልል ድሮ ጠቅላይ ግዛት እንደዚህ የምንላቸው ድረስ ወረዳ ድረስ ቀበሌ ድረስ የገበሬ ማህበር ድረስ እቃዎች ይሄዳሉ፣ እቃዎች ይመጣሉ። እነሱን ደግሞ በፎርጅድ በሆነ በደረሰኝ የሚገዙ የሚሸጡ መካከል ላይ ያሉ አሉ። እና እነዚያ ሰዎች ጥሩ ንግድ እየሰሩ ይከብሩ ነበር ያኔ። በኋላ መንግስት ደግሞ ይሄንን የተሳሳተ ደረሰኝ ነገር ነቃና እንትን ማለት ጀመረ። እና ከመጡት ሰዎች አንድ እኔን የሚማርከኝ ሰው አለ። የሚማርከኝ ስልሽ አንዳንድ ሰው በተፈጥሮ የግድ መማር የለብሽም፣ የተፈጥሮ ንቃት፣ የተፈጥሮ ብልህነት፣ የተፈጥሮ ዊዝደም ጥበብ ያለው ሰው አለ። ሲናገር በጣም የሚገርምሽ አይነት ሰው ያጋጥምሻል። እና በአንድ በሳሙና ምክንያት እንደዚሁ የሳሙና ሻጥር ተብሎ በሚጠራ ምክንያት ሳሙና ለገበሬ ማህበር ወስዶ ሸጠዋል፣ እንዲህ አድርጓል፣ በተሳሳተ ደረሰኝ ተብሎ እንግዲህ እጥረት ነበረ። አሁን ያሉ ሰዎች እንደው ግራ እንዳይገባቸው የሳሙና እጥረት ነበረ፣ የመታጠቢያ ቤት ወረቀት እጥረት ነበረ፣ የጨው፣ የስኳር፣ የዘይት፣ የምን እንደው የብዙ ነገር እጥረት ነበረ። እጥረቱ ነው መንገድ ይከፍታል። ለመሽሎክለክ ይመቻል። ልክ ነው። እና ይሄ ሰው ይመጣል። ጉራጌ ነው፣ ከጉራጌ አካባቢ ነው የመጣው። አሁንም በደንብ የማሰምርበት የሰው ተፈጥሮ እንዴት ነገሮችን የሚገልጽ መንገድ እንዳለው ነው። እንግዲህ እንደ ደራሲ ማስብኝ እንደ ባህሪ ወስዳቸዋለሁ፣ እነዚህን እንደ ገጸ ባህሪ ማለት ነው። ይመጣል። እኔ እንደነገርኩሽ ያው ሲኒየር እስረኛ ተብዬ መዝጋቢ ነኝ። ስመዘግብ የሚመጡት የመጀመሪያ ሰዎች እኔን ነው ያገኙኝ። አንድ ትንሽ ክፍል አለች፣ እዛ ጋ ቀበቶ ትጠቀባያቸዋለሽ፣ ቁልፍ መያዣ ሳንቲምም ካላቸው ትመዘግቢያለሽ፣ እንዲህ አርገሽ እቃቸውን በአንዲት ከረጢት አርገሽ አስረሽ የምትሰቂበት ቦታ አለ፣ ታስቀምጫለሽ፣ ስማቸውን ጽፈሽ ሲፈቱ ትጠሪና ያንን እቃቸውን እንግዲህ አቃቢት መሆንሽ ታስረክባለሽ። አሁን ይሄ ሰው መጣ። ሲመጣ የተለመደውን ጥያቄ ጠየቅኩት። ስሙን እንደዚህ አጠራኩና ቀበቶ ካለህ አልኩት። አይ አለ። በጣም የሚያሾፍ አይነት ነው አነጋገሩ። እንዲህ በጉራግኛ ቃና ነገር ነው የሚናገረው። አይ የአዲስ አበባ ሰው ቀበቶ ለምን እንደማያስር ያወቅኩት ዛሬ ጠዋት አይደል አለ። እንዴት ስለው የ13 ብር ቀበቶ ላይ ላይ ጨረሰ አይደለም መርማሪው፣ በገዛ ቀበቶ ይል አየሽ። እሱ ለካ እታች ደህንነት እዛ ቤርሙዳ ምናምን የሚባለው ቦታ ወስደውት ከዚያ ተገርፎ በደንብ ቃሉን እዛ ተቀብለውት እዚህ ያሸጋግረውታል። እና 13 ብር ሜንሽን ማድረጉ ሁሉ ገርሞኛል። ምክንያቱም ከነ ሂሳቧ ነው ያሰላት፣ መገረፉ ብቻ አይደለም። እና ነገሩ አሁን ያስቃል እንጂ መቼም
መገረፍ የሚያስቅ ነገር ሆኖ አይደለም። ይቅርታ አርጉልንና እንደማለት ነው። ከዚያ ስልክ ቁጥር አለ ያልኩት፣ ሌሎች አድራሻዎቹን ጻፍኩኝ። ሳና ምናምን እንዲህ አካባቢ ነው። ስልክ ቁጥር አልኩት። አይ ወረዳውም የለው እንተ ደግሞ እንኳን እኔ አይ የሰውዬ ኢንተረስቲንግ መሆን አለበት። በቃ ለእኔ ዝም ማርኮኛልና እኔ ክፍል መደብኩት። ያው አዲስ እስረኛ ከዚህ በፊት ነግሬሻለሁ። ንብረት እነዚህ ገንዘብ ይላክለታል፣ ምግብ ይላክለታል። ትኩስ እስረኛ የምንለው ከሆነ የተጎዳ ክፍል ምናምን ነው የምታስገብኝ። እኔ እንትኑም ማርኮኛል እውነት ለመናገር አነጋገሩ፣ ጨዋታ፣ ይሄ ተጫዋች ሰው መሆን አለበት። ለዛ ለክራንቻ ኩሩምቢም መመልመል ይቀርብ አጭቸዋል። ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። የሰሞኑ ጨዋታ የተወዳጁ ገጣሚና ተርጓሚ የነቢይ መኮንን መታሰቢያ ነው። ካቦ የሚባል ነገር እንጃ ከዚህ በፊት ነገሮች ሊሆን ካቦ ብዙ ጊዜ ለመንግስት ቀረብ ያሉ ግን ያው መንግስት በድለው የመጡ ናቸው። ግን ለመንግስት ቀረቤታ ያላቸው ካድሬዎች፣ ወታደሮች እነዚህ ነው ካቦዎች የሚሆኑት። በድለውኛል ብሎ ብሎም ብሎ ያመጣቸው እነሱ። ለምንድን ነው ውስጥ ምንም አይነት ሴራ ቢሴር ይከታተሉልኛል ብሎ መንግስት ያምናል። ስለዚህ እነሱ ከኛ ትንሽ ያለ ያሉ እስረኞች ናቸው ማለት ነው። ቢያንስ እኛን ይቆጣጠራሉ። ሽንት ቤት ስንሄድ ምን ስንል ሲመሳጠሩ ሰማን እንዲህ ብለው ሊያሳብቁ የሚችሉ አይነት ሰዎች ናቸው። እና ይሄኛው ሰውዬ በአጋጣሚ ናዝሬት አካባቢ በጉቦ መቀበል የታሰረ ነው። ግን በህይወት ታሪክ ውስጥ ምናምን ስታዩ ብዙዎቹን የመርማሪነት የመርማሪ ኃላፊነት እነዚህ ደረጃዎችን አልፏል በመንግስት ደህንነት መዋቅር ውስጥ። ከዚያ በኋላ እዛ ተሽሞ ናዝሬት ሄዶ የጨው ነጋዴዎች ጋር ተመሳጥረሃል እነዚህ አይነት ክስ ነው የታሰረው። ግን ሲመጣ በእውነት በሚያሳዝን ሁኔታ ሁለት እጆቹ አይሰሩም። ኃይለኛ ይሄ በብሎን የሚያስሩሽ ነገር አለ። እጅሽን በተንቀሳቀሽ ቁጥር ብሎን ይጠብቃል። በራሱ አንድ ስቴፕ ይሄድብሻል። ትንቀሳቀሽ ይሄዳል እና ደም ስርሽን በጣም እያያዘሽ ይገባል ማለት ነው ወደ ውስጥ ወደ ስጋሽ። የእሱ አይነትም ቶርቸር አለ እንግዲህ ነበረና ያንን ሲፈቱልሽ እጅሽ ከስራ ውጭ ይሆናል። በተለይ ስሮቹ በጣም ተይዘው ከሆነ ያላለፈ ደም አለ ማለት ነው፣ ያውኛው በድን ይሆናል። ስለዚህ መብላት አይችልም ነበር። ሶ ይሄ መብላት የማይችል ሰው እንግዲህ ምንድን ነው የሚደረገው? ጎጆ አለን ቤታችን ውስጥ በአራት ተከፍለን፣ አራት ጎጆ አለ። ስድስት ስድስት ስምንት ስምንት እንደዚህ እንደ ሰው ብዛት የምንከፋፍለው ጎጆ አለ። ትሪ መሀል ሆነን ነው የምንመገበው። ሰው እንደ አጋጣሚ እኛ ጎጆ ነው፣ አጉራሽ ያስፈልገዋል ይሄ ሰው እጁ ስለማይሰራ። ሰው እንደዚህ የምናጎርሰው ሰው ነበረ። ከጊዜ ብዛት እየታሸለት ተሻለው። አሁን ጣቶቹም በደንብ መስራት ጀመሩ፣ ሁሉም ሰውነቱም ተስተካከለ። ከዚህ በኋላ ነው ካቦ የሆነው። አሁን ካቦ ሲሆን የመጨረሻ ክፉ ሰው ሆነብን። በጣም ከባድ። በቃ ምንም አላስገባ አላስወጣለን። ዜጉ ነው። በአስራ ሁለት ሰዓት በሩን ያዘጋናል፣ ምናምን ያደርጋል። አንድ ሰው እንኳ ውጭ ቢቀር አይፈቅድም። እንደዚህ አይነት ክፋት አለ። አሁን ላያይዝልሽ ነው ከዚህ በሳሙና ከታሰረው ወዳጃችን ጋር እና ይሄ እንግዲህ ሌላ አድቫንቴጁ ምንድን ነው? ይሄ ካቦ ስቶኝ ብዙ ሰዓት ውጭ መቆየት ትችያለሽ፣ ጸጥታ አስከባሪ ስለሆንሽ ማለት ነው። እና እሱ ያጨሳልም ለማጨስም ለመንጎራደድ ብዙ አየር ለራሱ አለው ማለት ነው። እኛ በሙሉ 12 ሰዓት ተከተናል። እሱ እስከ 4 ሰዓት ማምሸት ይችላል። አሁን እስከ 4 ሰዓት አምሽቶ ሲገባ ይሄ በሳሙና የተሳሰረው ወዳጃችን በር ላይ ነው የሚተኛው። በር ላይ የምትተኝበት አንዱና ዋናው ምክንያት አዲስ እስረኛ በመሆንች ነው። ቦታ ስለሌለ የቆየ ነው እዛ የሚሞቀው ቦታ ነው ያለ። እንግዲህ ሲኒሪቲ አለው አንዳንዴ ጥቅም እንደማለት ነው። እና እኔ እዛ ጥግ ቁጭ ብዬ መጽሐፍ እያነበብኩ ይሄ ይገባል። ካቦ ሲገባ ጭንቅላቱ ላይ ረግጦት ይገባል። ያ ሰው ገርሞታል። ትንኝ እንኳን እንዳልረገጠ ሰው እንዴት ዝም ብሎ ይቅርታ እንኳን አይለኝም ብሎ ግራ ገብቶት ቀና ብሎ ሲያ ምንም እሱ ከቤተሽ ማልቆጠረው ልብሱን አውላልቆ ፒጃማውን ቀይሮ ምናምን እዛ ጥግ ነው የሚተኛው። ወደ ጥግ መጣ። ይሄ
ተነሳ። ያኛው ሰው ሙላት ነው የሚባለውና እና ብሎ ሙላት አለው ይሄ ምን ፈለክ ይለዋል። ያኛው እንዲህ ነው አነጋገሩ። ሙላት በጭንቅላቴ ውስጥ ግርህን ረገጥኩ መሰለኝ ይቅርታ የተገላቢጦሽ እና በቃ እዛ የተኝተው የነበሩ ሰዎች የአገር ሳቅን የሳቁት እና ሙላት ተኩለኛ ነገረኛ ምናምን ብሎት ብቻ ተኛ። ያኛው ይሄ አስቦ ምን ያህል እንደሚናገር ብለሽ ታስተውያለሽ። በውስጡ ማለት ነው ትምህርት ተምረሃል ወይ ብዬ ጠይቄዋለሁ ሳስገባው። እኔ አልተማርኩም አለ። አንድ ቀን ግን ቆይተን ከተለማመድን በኋላ አዲስ ዘመን ሲመጣ ከፍቶ ያውም የሆሳዕና ታሪክ ያነባልኩች አንተ ሸውደኛን ማለት ነው ያኔ ስመዘግብ የተማርክነ አልተማርኩም አላልከኝም አልኩት። አዎ ብያለሁ አለ። ለምን አልከኝ ስለ የተማራችሁት የት እንደደረሳችሁ እያየሁ እኔ አሁን ተማርኩ ማለት ምን ይጠቅመኛል ብዬ ነው አለኝ። እና ዛሬ ወጥቶም ውጭ ያገኘሁት በኋላ ግን በጣም ወዳጃችን ነበር። ማዕት ታሪክ ካላቸው ሰዎች አንዱ የማረሳው ሰው ነው። በሌላው ግን አንድ በላይ የሚባል ልጅ አለ። እንግዲህ በላይ የጎጃም ሰው ነው። ያው በላይ ሊባል እንደሚችል ጥርጥር የለውም። አዎ እርግጥ የአባቱም ስም ትንሽ ከፍ ያለ ስም ነው ያለው። በላይ አምባ አፍራሹ ነው የሚባለው። ከባድ ስም ነው። እና በላይ እንደ ስሙ ደፋር ጠንካራ ነው። እንግዲህ በላይም ደግሞ እንደዚሁ በኬንያ ቦርደር በኩል የኢትዮጵያ ቆዳ የሚሸጥ አንድ ሰው ያጎቱ የሆነ ሰው ከጎጃም አምጥቶ ቀጥሮት ሱቅ ውስጥ የቆዳ ጃኬቶች ምናምን ይሸጣል። ያኛው ሰውዬ ኮንትሮባንድ እንደሚሰራ ሲታወቅ ታሰረ። ማን ነው የሚሸጥልህ ሲባል ይሄ በላይ ነው። በላይ መጣ። ኬዙ ለእኛ ቀላል ነው። በተለይ ፖለቲካ ከሆነ ኬዝሽ እቃ ሽጠሽ ምናምን በማታውቂው ሁኔታ ሰውየው የት ኮንትሮባንድ እንደሚሰራ አታውቂም፣ ግን እዚህ ሱቅ ውስጥ ነው የሚሸጠው። ይሄ ምስኪን ነው በጣም። እሱን እንግዲህ ምርመራ ክፍል ይሄዳልና በጣም የሚያስገርመኝ ሰው ነው። መርማሪው ቃል ይጠይቀዋል። ሲጠይቀው እንግዲህ ትናገራለህ ተናገር፣ የማትናገር ከሆነ ግን አሳያለሁ፣ አጋጭቼ ነው የምለቀው ብሎ ሸሚዙን ይሰበስባል መርማሪው። በላይ ይሄማ የወንድ ስራ አይደለም እንዴ ስላሞክረኛ ይለዋል። ሎ እዚህ ደርሷል እንዲልና ደወል አለችው። ደወሉን ደውሎ ጋሻ ጃግሬዎች ይጠራለን። እዚህ ይመጣሉ። ለሶስት በላይን እንዳይሞት እንዳይድን አድርገው ይመቱታል። ከዛ ሁለተኛም አፍ እንዳያበዛ ሊያስጠነቅቀን ለእኛ መርማሪ ይዞት ይመጣል። በል ምን እንደተደረክ ንገራቸው እዛ። ይሄ መለፍለፍ፣ ይሄ ጉራ፣ ይሄ በላይ ነኝ ብለህ የምትደነፋው ነገር የት እንዳደረሰ ንገራቸው። ጓደኞች አደሉ ለእነሱ ንገራቸው ይለዋል ሲለው፣ በላይ ሁኔታውን ሲገልጸው ማለት ነው፣ አይ ወንዳያ አንድ ሰው ለሶስት ሙያ መስሎሃል። አሁን የበላይ ነኝ ኢኖሰንስ ስታዩ እዛ ውስጥ ያለውን የፖለቲካ ማዕት ሜስድ የሆነ ፖለቲክስ ውጤት የሆኑ ሰዎች ስታይ እንደዚህ አይነት ሚስኪን ሰው እስከ መጨረሻው ድረስ ነገሮችን ሲያስብ የሚያይበት መንገድ አንግሉ በጣም የሚገርም አንግል ነው። በጣም ወይራ እንትናን ስታዩ ደግሞ ያኛውን በሳሙና የተገሰሰው ሰው ብልጠቱ የብልጠቱ ብልጠት ልበልሽ አወዳድረሽ እንድታዩ ነው። መርማሪው ጋር ገብቶ እመን ይለዋል። እዚያ ደህንነት ቃል የሰጠኸውን እዚህ ኢንዶርስ አድርግ ነው እመን ተቀበል ይለዋል። ሲለው አላቅም ይላል። በዚህ ቢለው አላቅም ይለዋል። ቆይ ቃልህን ላሳየህ ቃል በቃል ይልና እዚህ ሬሲት አለ። ይህን ሬሲት እመን እያለው ነው። ይሄ ውሸት ነው፣ ፎርጃ ሰርተህ ነው፣ እመን በቃ እመንና ፍርድ ቤት ትሄዳለህ፣ ሌላ ነገር አይከተልህም። ካላመንክ ግን ችግር ነው ይለዋል። አላውቅም ይላል። እንግዲያው ቃልህን ደረሰኙ ቁጥር የተጻፈበት ምን ያልከውን ቃልህን እዛ የሰጠሁን ላውርድ ይልና ከሼልፉ ላይ ሊያወርድ ወንበር ላይ ቆሞ ያወርዳል። ይሄ ሰው ደረሰኙን ላፍ አድርጎ ይወስድና ከጠረጴዛው ላይ ይበላዋል። አፍ ውስጥ ገብቶ ሰውየው ድንገት ሲያይ የመጨረሻ የደረሰኛ ብጣሽ ትታያለች። ማስረጃዬን በላው ብሎ በብረት ማስሜራ አናቱን ምናምን ይመታዋል። ዋጥ አድርጎ በቃ ያረከውን አድርገኝ ከዚህ በኋላ ይለዋል። ያውን ተራ ገበሬ ተራ ገጠሬ ሰው ነው ብሎ ምንም አልጠረጠረም መርማሪው።
ይሄኛውን ደግሞ የበለጠ መታረጊው ፖለቲከኛ ነን የሚለው ሰው እንዲህ አይነት ማስረጃ ባያገኝ ወይ ደብቆ ኪሱ ይከታል ወይ የሆነ መካ ያረጋል እንጂ መብላት አይታሰቡ። አይሽ ማሰብ መማር አይፈልግም። እውነት ነው። ስሎ ኤንን ዘዴ ተጠቀመን አወጣው። ከዛ በኋላ ፍርድ ቤት ሲሄድ ካደ። ማስረጃው ያ ብቻ ነው። አልሰጥሃል ሲባል አስገድዶኝ ነው ገርፎኝ ነው አለ። ፍርድ ቤት ማስረጃ ከሌላችሁ ምን ማድረግ ይቻላል አለ። አንድ አመት ያህል አሰሩና ፈቱት። እና አሁን እንደዚህ እንደዚህ አይነት ሰዎችም ነበሩ ልልሽ ነው። እና ብዙ ብዙ የዚህ አይነት ኢኖሰንትም ህይወታቸው ከውጭው ያልተነጠለ ሰዎችም ነበሩ ልልሽ ነው። እኛ ረስተናል። ውጭ ማን አለ ምን አለ ቤተሰባችን ምናችን የሚለውን ህልማችንም እንዳልኩሽ ወደ ውስጥ ነው የምናየው ህልም የሚልበት ደረጃ ደርሰናል። ከውጭው ጋር ግን ግንኙነታቸው ያልተቋረጠ አይነት እንዲህ አይነት ሰዎች ደግሞ ነገ እንደሚፈቱ እርግጠኛ የሆኑ ግን የዋህ የሚመስሉ ጥንካሬ ያላቸው በራሳቸው ባህል እንደ በላይ አይነት ደግሞ ወኔውም እሱ ጋር ያለ አይነት ሰዎች ነበሩ። በዚያ ወንዝ ውስጥ ያላለፈ ሰው የለም። አዘ ሴም ታይም ከዚህ በፊት እንዳልኩሽ ትላልቆቹ ሰዎች ምናቃቸው ናባቢ አባጆ ቢር እነ ኢብሳ ጉተማ እነ አሰፋ ጨቦ እነ ብርሃነ መስቀል እነ መኮንን ገላን አይነት ትላልቅ በሚኒስተር ደረጃ በምንም የነበሩ ያሉበት ነው። እና ሚክሱ ቀስ እያለ እንትን ያለ ያው የረዥም ጊዜ እስረኞቹ ፖለቲከኞቹ ይሆናሉ። እነዚህ ግን እየመጡ እንደ ጎብኝ ይሄዳሉ። አጫጭር አንድ አመት ሁለት አመትን ከዚህ የከፋ ነገር የሌላቸው ናቸው። እንግዲህ ወታደሮች ታስሮ የሚመጡ አሉ። ወታደራዊ ስርዓቱ ገና ያልጠፋባቸው በጥንካሬ እሱን የሚያስቡ ኮነሬል ሆነው እንደ ኮነሬል የሚያስቡ ሰዎች ያጋጥሙሻል። እነዚህን ሁሉ ማየት በአንድ ልቡ መታደል ነው ላለሁ። ወይም አሰፋ ጨቦ እንደሚለው እንደ የኢትዮጵያ ሕዝብ ሶስት ወር ቢቀምስ እንዴት ጥሩ ነበር። ለምን ይህን ኤክስፒሪየንስ ኬት ያመጣዋል? አያገኘውም። ሰውን በንጽህና አታገኝም። ሌላ ቦታ ውጪ ብዙ ሽፋን አለሽ። ሹመትሽ አለ፣ ትምህርትሽ አለ፣ ሀብትሽ አለ፣ እነዚህ አሉ። እዚህ ግን እርቃኑን ሰው እርቃኑን ስለሆነ ራሱ መገረፍ የሚለው ነገር ራሱ ሰውን ማሳነስ ነው አይደለ? በጣም ልክ። በሌላ በኩል ልክ ነው። እውነት ነው፣ እውነት ነው። ማሳነስ ነው። ሲገቡ ግዙፍ ሆኖ የገቡ ሰዎች ተገርፈው ሲወጡ በጣም ትንሽ በሰው ቅፍ ይወጣሉ። በሰው ቅፍ ይወጣሉ። ልክ ነሽ። በጣም ደግሞ ጭንቅም ሀሳብም እንደዚህ ስታስቢው አሁን ጭንቀት አለ እንትን ላይ እንደዚህ የግርፍ ህይወት እንዲሁ ስናየው እንዲሁ በመንፈሳቸው ለምሳሌ አንድ አባ ደምር ምላቸው ሰውዬ በጣም የሚያሳዝኑኝ ሰው አሉ። ልክ አሁን አንቺ እንዳልሽው አንድ በጣም ረዥም ሚኒስትር ነበር። እዚያ ሚኒስትር ሊገረፍ እዚያ መግረፊያ ላይ ሲያወጡት እንግዲህ ጉልበትሽን አጥፈው እዛ ውስጥ ብረት እንጨት ከተው ምን ብለው አስረውት ያያሉ። እና ያስጠነቅቃቸዋል ሰውዬ እንደዚህ ሰውዬ ሳላረግ እመን እዚሁ እርሶ ሽማግሌ ሆነት እኔ መግረፍ አልፈልግም እርሶን ግን እንደዚህ ሰውዬ ሳላረግህ አሁኑኑ አምናለሁ ያልከኝን ካልክ ወስዳለሁ። አለዛ ግን እውነትም ዞር ብዬ ሳየው ሰውየው በጣም የታወቀ ሚኒስትር ነው ያኔ፣ እና ረጅም ሰውዬ ነው እሳቸው ያውቁታል። ሳየው ያን የመሰለ መንዲስ የሚያክል ሰውዬ ሕፃን ልጅ አድርገው አስረውታል። ልክ ያንን ሳይቅ ያው ብራሲዮኔ ትዝ አለኝ አሉ። አየሽ ሰው የሚያይበት አንግል ነው ይሄ። ምንም ነገር መን ብቲ ፖለቲከኛው በአብዛኛው ብዙ ሳይገረፍ ምናምን አይደለም። እኚህ ሰውዬ ግን ፊዚካሊ ድሮ ኦፐሬት አድርገዋል። ያ ኦፐራሲዮናቸው ምን ይሆናል እንደዚህ አድርገው አጣጥፈው ካሰሩኝ ሆዴ ያ የተፈታው የታሰረው ቦታ ምን ይሆናል የሚለው ነው የመጣባቸው። ኢሚዲየትሊ መጥተው ለእኔ ሲነግሩኝ ልክ እንደዛ ነ ያ ኦፐራሲዮን የተሳለ ታዲያ ምን አሉት ሳልኳቸው፣ አይ ኢዲዩን ትደግፋለህ ነው ጥያቄው። ኢዲዩን ትደግፋለህ አትደግፍም አሉ። አሁን ተናገር ሲለኛሉ በመንፈስ አዎ ለጥያቄ እንዳያስከትል ነው። በመንፈስ በቃ በመንፈስ ከወደዱት ምን አረጋለሁ እንዲል አይነት ነገር ነው ያሰቡት። ለዛሬ ያዘጋጀንላችሁ የነቢይ መኮንን መታሰቢያ ጨዋታ አላበቃም። በሚቀጥለው ሳምንት ስንገናኝ ነቢይ ከስምንት ዓመታት የተጠጋ እስር በኋላ ወጣ። ህይወት ተፈራ ምንድን ያለችው እስር ቤት ካለው ይልቅስ ውጩን መልመድ ይከብዳል አለች። እውነት በጣም ትክክል ነው።
እንደውም ውጭ የነበሩ ሰዎች የትውልድ ባለ እዳነት ስሜት ይስማቸው ስለነበር የተንከባከቡ ይመስለኛል። አንተ ግን ተመልሰህ ስትወጣ ከበደህ ወይስ ቀለለህ? ተመልሰህ ትምህርት ቤት ገባህ ወይንስ ኪነ ጥበብ ወደ ማዘጋጃ ቤት ወሰደችህ? የዚህን ጥያቄ መልስና ሌሎች ጨዋታዎችን ይዘን እንቀርባለን። ለአሁኑ ለመሰናበቻችን ይህንን ሙዚቃ ጋብዘናችኋል።